አምላክ ታላቅ አምላክ ነው ኢየሱስ ጌታ ነው እኔ የሆነልኝ ነገር ቀላል ነገር አይደለም በሞትና በህይወት መካከል ነበር የጥያቄ ጉዳይ የልብ ኬዝ ነበር ልቤ ነበር መታመመው ወደ ሆስፒታል ሄድኩ በጣም ታመሜ መንቀሳቀስ በማልችልበት ደረጃ ላይ በደረስኩበት ሰዓት ቢሰባ አነሳኝና ይዞኝ ወደ ሆስፒታል ሄደ ሆስፒታል ስገባ እኔ ልብ ኬዝ አልነበረም የመሰለኝ መጀመሪያ ጨጓራዬን የሚያቃጥለኝ እንጂ ልብ ይኖርብኛልም ብዬ በረጅም ጊዜ እንትን አይደለም ነበር እና ልክ እዛ እንደገባሁኝ አልጋ ላይ አስተኙኝ አልጋው ላይ ከተኛሁኝ በኋላ ከዚህ ሰዓት መንቀሳቀስ አይችልም የሚል መልእክት ነው ለቤተሰቦቼ የነገሯቸው ወዲያው ለምንድን ነው መንቀሳቀስ የማልችለው ምንድን ነው ችግር አለብኝ ወይ ምናምን ብዬ ጠየቅኩኝ ቤተሰቦቼ ስጠይቃቸው አይ ቆይ እንዳትንቀሳቀስ ብሏል የሚሉትን ነገር መጨረሻውን መስማት አለብን አሉ ኦኬ ብዬ ዝም አልኩ ወዲያው ደብዳቤ ጻፉና እዛ እኔን ሰርጀሪ ማድረግ ወይ ደግሞ ማከም ስላልቻሉን አላቅም ሪፈር አደረጉኝ የሄድኩት ትልቅ ሆስፒታል ነው ወደ ሌላ ትልቅ ሆስፒታል ወደ አዲስ ካርዲያል ሪፈር አደረጉኝ ልብ ህክምና ነው እዛ የሚካሄደው ወደዛ ወሰዱኝና እዛ ደግሞ ሪፈሩ ስለተቀበሉ እነሱ ጋር ስላልታከምኩኝ ወዲያው እኛ አንችልም ከአቅማችን በላይ ነው ወደ ሌላ ቦታ ይዛችሁ ሂዱ አሉ ያንን ተቀበልኩኝና ጉዘ እንደሚባል ወደ ሲኤምሲ አካባቢ ዶክተር በቀለ የሚሰራበት ቦታ ላይ እዛ ይዤ ሄድኩኝ እዛ ገባን እዛ ከገባን በኋላ መረመሩኝ ሙሉ ሰውነቴን እንዳለ ሙሉ ምርመራን ያደረጉልኝ ሙሉ ምርመራ ካደረጉልኝ በኋላ ኖርማል ቁጭ በላሉኝ ቁጭ አልኩ ግን አንድ ምርመራ የሚቀርሃለ እሱ ምርመራ እስከምናደርግ ድረስ ከቤተሰቦች ጋር መቀመጥ ትችላለህ አሉኝ ቁጭ አልኩ ያንን ምርመራ በሰላሳ ደቂቃ ውስጥ አድርገው ሲመጡ እጄን ይዘው ነው ወደ አልጋ ይዘውኝ የገቡት አልጋ ላይ አስተኙኝ ከዚህ ሰዓት በኋላ በእኛ ቁጥጥር ስር የትም መንቀሳቀስ አልችልም አለኝ እንዴ እኔ ከእግዚአብሔር ጋር ነው ያለሁት በእግዚአብሔር ቁጥጥር ስር እንጂ እኔ በእናንተ ቁጥጥር ስር አይደለሁም አሁን የሚለው ሰውየው ምንድን ነው አልኳት ባለቤቴ የነበረች አጠገቤ አይ መንቀሳቀስ አልችልም ከዚህ ሰዓት በኋላ ትሰሚኛለሽ አንድ ነገር ልንገርሽ አልኳት ባለቤቴ ይሄ ሰውዬ የሚናገረውን ዶክተር ነው ዶክተሩ የሚለውን ነገር እኔ አልሰማም ለምን እኔ እግዚአብሔር የተናገረኝ ቃል አለኝና ይሄን ቃል ይዤ እኔ እዚህ ቦታ ላይ እነሱ ፊት ለፊት ሰርጀሪም አልሆንም አልደረግም ከዚህ ቦታ ላይ የምታስወጡኝ ከሆነ አስወጡኝ አልኳቸው ግማሹ ይተኛ ይላል ግማሹ ደግሞ ሰርጀሪ መደረግ አለበት መውጣት አለበት ይላል በዚህ መካከል ገንዘብ አስይዙ ይሏቸዋል እኔ ደግሞ ገንዘብ እንዳታዝዥ ብዬ ከባለቤቴ ጋር ከባድ ጸብ ውስጥ ገባን በዚህ መካከል እያለ ዶክተሩ ምንድን ነው የምትለው አለኝ እኔ ፈርማለሁ አስወጣኝ አልኩት በቃ እኔ ወዲያውን ኢሚዲየትሊ በውስጤ ምን መጣ አፖስተል እስራኤል በውስጤ መጣ በቃ እና ቀጥታ እዛ ቦታ ላይ የኔ ነገር ይከናወናል የሚል ለባለቤት ነገርኳት ወዲያው ወዲያው ለምን እኛ እኮ አንተን መልቀቅ አንችልም ወዴት ሆስፒታል ነው ሪፈር የምናደርግ በአምፑላስ ነው የምትሄደው አለኝ እኛ መኪና አለን በመኪናችን እንሄዳለን ለቀኝ አልኩት እኔ አሁን ይህንን ነገር የምነጋገረው ከዶክተሩ ጋር ዶክተሩን ገፍቼ ላለመሄድ ነው እንጂ ነፃነት አለኝ ወጥቼ መሄድ እችላለሁ አሁን በራስ ፈርምና ፈርማችሁ መሄድ ትችላላችሁ አለ ባለቤቴን ፈርም ያልኳት ፈረመች ወጣት ከሌሊቱ 8 ሰዓት ተኩል እቤት ደረስን በነጋታው ቤተሰቦቼን ሰበሰብኩኝና ወደ ገስታውስ ነው የገባሁት ሁለት ልጆቼን ባለቤቴን አስኩና ወደ ገስታውስ ገባሁ የመጣ ነው ከዚህ ቀደም ከዛሬ አንድ አመት በፊት ነው ፕሮግራሙን እንከታተል ነበር ፕሮግራሙን እናይ ነበር እና የሚደረገው ነገር በዚች ምድር ላይ ታይቶ የማይታወቅ እግዚአብሔር ጸጋ የተገለጠበት እውነተኛ የእግዚአብሔር ሰው እንደሆነ ስላወቅን ገስታውስ ምንገባ ደግሞ በይበልጥ ከነ ፋሚሊዬ ነው የገባሁት እጠቀማለሁ ብዬ ስላሰብኩኝ ነው ወደዚህ ስፍራ የመጣሁት የሚገርመው ነገር እግዚአብሔር ያልቆረቃት ነፍስ 30 ደቂቃ ነበር ይቀረዋል የተባልኩት እስቲ ክብር ስጡት ለጌታ 30 ደቂቃ ነው የቀረ አንድ ቱቦ ተዘግቷል ምንድን ነው የኔ ኬዝ ብለው የተናገሩት አታክ የሚያደርግ ነው ኢሚዲየትሊ መንገድ ላይ ሊቆም ይችላል ነው ያሉት መንገድ ላይ መድኃኒቱን ካላገኘ ከ30 ደቂቃ በኋላ መንገድ ላይ ሊሞት ይችላል ብሎ ነው ያወጁት እኔ ደግሞ በውስጤ ሰላም ነው የሚሰማኝ እግዚአብሔር እኔን ይጠራኝ ለሞት ሳይሆን አሻግርሃለሁ ነው ያለኝ ስለዚህ ያ ቃል ያለው ሰው አይሞትም እኔ ራእይ አለኝ ቃል አለኝ እግዚአብሔር የተናገረኝ ነገር ይሄ አይደለም ጠርቶ በቤቱ ላይ ያዋረደኝ አይደለም ስለዚህ እኔ በአንድ ህክምና እንትን ውስጥ ሞቼ ሬሳዬ ከዛ የሚወጣ ሰው ሳይሆን እግዚአብሔር እኔ ገና ለክብር ያጨኝ ሰው ስለሆንኩኝ እኔ ያን ክብር እልልታ ጮኸት ለዚህ ጌታ ሃሌሉያ ከዛ ምንም አልተደናገጥኩኝም ምንም አላልኩም ቤተሰቦቼን እንደውም ተረጋጉ ነው ያልኳቸው የማያምኑ ቤተሰቦች ነበሩን እነሱ ናቸው የሚናወጡት እነሱ መናወጥ ግድ ነው እኔ ደግሞ ባለቤቴና እኔ አምነናል በጌታ በጌታ ነው ያለነው
እሷ ምንድነው የሚስማኝ ስላት ሰላም ነው የሚስማኝ አለችኝ ሰላም ከተሰማሽ እኔም ሰላም ነው የሚስማኝ ዝም ብለን እንሄድ አልኳት ከዛ ለሊ 8 ሰዓት ነው የባለቤቴ ወንድም ነበር መኪናውን የሚነዳው እቤት አደረሰንና እሱ ወደ ቤቱ ሄደ ወደ ቤቱ ሲሄድ እኛ ቤታችን ገባን ማንንም ሳንናገር ስልካችንን ስዊች ኦፍ አድርገን ቀጥታ ገዝታው ስለ ይገባለው የት ገቡስ ከሚባል ደረጃ እኔ መኪና እየነዳው ነው የገባሁት ሃሌሉያ እግዚአብሔር አምላክ እኔ እውነቴን ነው የምላችሁ በእግዚአብሔር ተወራረዱ እግዚአብሔር ታላቅ ነገር በእናንተ ህይወት ያደርጋል እግዚአብሔር የሚያሳፍር አምላክ አይደለም እውነት ከዛ በኋላ እኔ ገዝታው ስገባ የመጀመሪያ ጊዜ ነው ምንም የማውቀው ነገር የለም አየሩ ላይ ተለቀቀ ነው ቦታው ላይ ገና እንደገባን ሰላም ነው የተሰማኝ ደስ ነው ያለኝ ውስጤ ሐሴት አደረገ እንደውም 3 4 ቀን አይደለም ወሩ ሙሉ ብንቀመጥ ደስተኛ ነበር ልጆች ተማሪ ስለሆኑ ነው ልጆቹን ይዘን ወጣ ስለነበረብን ነው ወጣ ነው ከዛ በኋላ የእግዚአብሔር ሰው አገኘን የኔን ጥያቄ ብቻ አይደለም እያንዳንዳችንን በስም እየጠራ ነው የተናገረን እኔ የልብ ኬዝ ይኑርብኝ አይኑርብኝ በምን ያቃል እኔ እውነቴ ነው ከኔ ውጭ ደግሞ መነግራችሁ ነገር ትንሽ ልጅ ነበርኝ የ11 ዓመት ልጅ ነው መነጽር ያደርጋል ስሙን ጠራውና ምን አለው የካሳው ልጅ ካሌብ ይሄ በዚህ ዓመት መጨረሻ ላይ አይኑ ይጠፋል እግዚአብሔር ግን እኔን የሚናገረኝ ነገር ምንድነው አይኑስ መታወር ሳይሆን መጥፋት ሳይሆን ይሄ ልጅ ይቀባል እኔን ያገለግለኛል አለ እግዚአብሔር አለ በጣም ደስ ይላል እኔ ይዘህ በግሌ ይዤ መጣው ጥያቄ አለ ያንዳንዱ ፋሚሊዎችም ይዘው እንትመጡ ነገር አላችሁ የን ሁላችንን ወዳስሩት ያለፈው የሁላችንን ነው ጥያቄዎች መለሰልን ብዬ አምናለሁ ለምን እዛው ሲናገረን ስለመሰማ ማለት ነው እና የያንዳንዳችንን ነገር ሲነግረን በእንባ ነው የታጠበ ነው እነዚህ እንደምልሽ በእንባ እሱም ከኛ ጋር አብሮ ሲያለቅስ ነበር ከደስታችን ብዛት እኮ ነው ከደስታችን ብዛት እሱ በጣም እያለቀሰ ነበር እኛም እያለቀስን በቃ እግዚአብሔር አንድ ነገር በተናገረን ቁጥር በቃ እንባ ነው የሚቀድመን ስለሷ ሲናገር ስለ ልጆቼ ሲናገር እኔ በቃ መቆጣጠር አቃተኝ እና አፖስተል ላይ ያለው የእግዚአብሔር ክብር የተለየ ነው እውነቴ ነው ልገልጸው አልችልም እግዚአብሔር በመድራችን ላይ ያመጣልን ትልቅ ጸጋ በመጠቀሜ በጣም ተደስቻለሁ እግዚአብሔርን እጅግ አመሰግናለሁ ከዛ ኢሚዲየትሊ ያ ልጅም ተፈወሰ እኔም ልብ ብሎ ጣራ እግዚአብሔር ልብ ኬዝ ይኑርብኝ እኔ ልብ አልጻፍኩትም ወረቀቱ ላይ እግዚአብሔር ይናገር ብዬ ሌላ ጥያቄ ነው ጽፌ የገባሁት እኔ የተመረመርኩበት ሙሉ ምርመራ ወረቀቱ በጄ ላይ አለ አኪም ድጋሚ ደግሞ ተገለበጠ ብሎ ነገሩን መልሶ የጻፉት ወረቀት አለ የሚገርመው ነገር ትሮፖኒን ቴስት የሚባል ነው ህክምና ባለሙያዎች ካላችሁ ልታቆጡ ትችላላችሁ 40,000 ገባ ነው ከ1.3 40,000 ገባ ተብሎ ነው 40,000 መግባት ማለት በህይወት አለመኖር ማለት ነው 40,000 የገባበት ሰው አይደለም 20,000 የገባበት ሰው መቆም አይችልም ወዲያው አታክ ያደርግና ይገለዋል ያን ሰው የኔ ግን 40,000 ገባ ነው ያለው ከዛ ከወጣሁኝ በኋላ አርሾ ነው ሄጄ ቼክ ያደረኩት ቼክ ሳደርግ 1.3 ነው ያለው ሃሌሉያ 40,000 ነው አሉ እኔ የምገርመኝ ነገር አንድ ነገር አለ እግዚአብሔር እናንተን ከጠራ በእውነት 40,000 አይደለም 80 ሚሊዮን እንኳን ቢሆን እግዚአብሔር በመንገድ ላይ አይጥላችሁም አሜን እግዚአብሔር በመንገድ ላይ ጥሎ የሚያዋርድ አምላክ ሳይሆን ነፃ አውጥቶ ለክብሩ የሚያቆም አምላክ ነው ከዛ በኋላ ምን ሆነ ይሄን ነገር ከነገሩኝ በኋላ በጣም እግዚአብሔርን ተቤተሰቦች ጋር ተሰብስበን እግዚአብሔርን አመሰገንን የማያምኑ ቤተሰቦች ሁላ ነበሩን እስከሚደንቃቸው ድረስ እስከሚገረሙ ድረስ ነው አይሞራቸው የሆነው እኔ የምለው አንድ ነገር አለኝ ገስታውስ ውስጥ አገልግሎት ውስጥ ስንገባ የሚነገረው ነገር የሚሰማው ነገር ብዙ አይነት ነገር ነበር እኔ ከነዛ አይነቱ አማኞች ውስጥ አይደለሁም ምንም ነገር ቢነገር እምሰማ ሰው አይደለሁም እዛ ቦታ ላይ የሆነ ነገር አለ ቢባል እኔ የምሰማው በሌላ አይነት ዳይሜንሽን ውስጥ ነው የምሰማው የእግዚአብሔር ሰውን እስራኤል ሐዋርያ እስራኤልን እግዚአብሔር እንደጠራው በእውነት እግዚአብሔር እዚህ ምድር ላይ ስጦታ አድርጎ እንደሰጠን የማምን ሰው ነኝ እኔ እውነቴን ነው እኔ በጌታ ቤት ጥቂት ጊዜ ቆይቻለሁ ከ30 እና ከ20 ዓመት በፊት በጣም ስለሱ በጣም ስለ እስራኤል ብቻ ሳይሆን በመድራችን ላይ ታላላቅ እግዚአብሔር ሰዎች እንዲነሱ በጣም የምናለቅስበት ጊዜ ነበር የምንጮህበት ጊዜ ነበር እንደዚህ እንደሆኑ ቤተክርስቲያን አልበዛም በጣም ጥቂት ነበር
አዲስ አበባ አለ ቤተክርስቲያን ዙሪያ አብያተ ክርስቲያናቶች ኮንፈረንስ አለ በሚባል ቦታ ላይ ሁሉ እየዞርን ነበር ምንገረገረው እና እግዚአብሔር ፍት በጣም እየጸለይን እያለቀሰን እኔ ብቻ ሳይሆን ከኔ በጣም ታላላቅ ሆኑ አባቶች እየጸለዩ ዛሬ ደግሞ እግዚአብሔር ደግሞ ትውልድ ቀየረና አዲስ ነገር አመጣ አዲስ ነገር ሲያመጣ እኔ በጣም አዘንኩኝ እነቴ ነው እንዲህ አይነት ንግግር ሲናገሩ ሰዎችን እኔ አፈርኩ ከኔ ጋር አብሮ ስንት ሲያነቡ የነበሩ ሰዎች ናቸው ዛሬ ጣላት ሆኖ የተነሱት ስንት ሲያነቡ እነት ነው ምን አለ መሰላችሁ ጴጥሮስ እስር ቤት ታስሮ በነበረበት ሰዓት ላይ ጴጥሮስ እንዲፈታ እነ ማርያም ቤት ጸሎት ይደረግ ነበር ጸሎት በጣም አጥብቆ ይጸለይ ነበር ወንድሙን አስቀድሞ ሰይጣን ገለውታል ሄሮድስ ገለውታል ድጋሚ ደግሞ አሁን ጴጥሮስን ተላልፎ ተሰጥቶ ሊታረን ነው ሊገደል ነው ነገር ግን በጣም እየጸለዩ ያለ እግዚአብሔር በተአምራ ጴጥሮስን አወጣውና ወደዛ ወደ ጸሎት ቦታ ሄደ ሲሄድ በር ሲያንኳኳ ሰራተኛዋ ናት በር አቀድማ ይከፈተች በቀዳዳ አየች ጴጥሮስ መሆኑን ካረጋገጠች በኋላ ተመለሰ ገብታ ጴጥሮስ ነው ስትላቸው እየጸለዩ ወለት ያለውን እንኳን አርስታቸው እንኳን አርስተውት አንቺ አብደሻል ነው ያሏት ትናንት ነቢያቶች እነሱ እግዚአብሔር የቀባቸው ሰዎች እነሱ ተብሎ ስንጸልይ የኖር ሰዎች ዛሬ ደግሞ ተቀይረው እነሱ ላይ ጣላት ሆኖ ሲነሱ ነው አፍራለሁ እነቴን ነው በጣም ነው ማፍረው በጣም ነው እግዚአብሔር የማያረጅ አምላክ ነው አሜን እግዚአብሔር ክንዱ ብርቱ ነው እግዚአብሔር ዘላለማዊ አምላክ ነው እነት ነው እንደዛ አይነት አስተሳሰብ ያረጀ አስተሳሰብ ሰዎች ካላቸው ቢያቆሙ ጥሩ ነው አገልግሎት እነቴን ነው እግዚአብሔር አዲስ አምላክ ነው በአዲስ ዳይሜንሽን የሚሰራ አምላክ ነው በአዲስ ነገር የሚሰራ አምላክ ነው እግዚአብሔር አሁንም ይሰራል የሚከለክለው ማንንም የለም ዛሬ ሁላችንም ልናልፍ እንችላለን እግዚአብሔር ግን ይቀጥላል እግዚአብሔር ይቀጥላል በእውነት እኔ እስራኤል ዳንሳን እውነቴን ነው ሐዋርያ እስራኤል ዳንሳን በጣም እኔ ብቻ አይደለሁም ከነመላ ቤተሰቦቼ ነው በጣም ነው የምንወደው እኔ እንደ እብድ ነው የምወደው እውነቴን ነው የምላችሁ እንደ እብድ ነው የምወደው ለምን እግዚአብሔር ለኛ ስጦታ አድርጎ ስለሰጠን ስጦታችን ነው ትልቁ ስጦታችን በዚህ በእግዚአብሔር ሰው ዛሬ ካልተጠቀመን ነገ እግዚአብሔር አያድርገውና ይሄ ሰው ቢሄድብንና ቢሰወር በጣም ነው የምናዝነው ይሄን ክፍተት ተጠቅመን ነው እግሩ ስር ተቀምጠን የሚለውን ነገር መስማት ማገልገል መታዘዝ ቤት መጥረግም ሆነ በነጠርግ ምን ችግር አለው እኔ በፌስቡክ የሚነገረው ነገር በጣም ልቤን የሚያደማው እንደውም እኔ አልፈዋለሁ ማንበብም መስማትም አልፈልግምና መስማትም ለምን መሰላችሁ ስጋቸውን ለሰይጣን አሳልፈው የሰጡ ሰዎች ናቸው እነዚህ ሰዎች የተጠሩ ብዙ ናቸው ይላል የተመረጡ ጥቂት ናቸው ነው የሚለው እግዚአብሔር ቃል እነዚህ ሰዎች በዚህ ቤት ውስጥ አንድ ቀን መተው ሊሆን ይችላል አገልግሎ ሊሆን ይችላል አላውቅም ሰዎችን በሁሉ አላቃቸውም እኔ ነገር ግን እግዚአብሔር አምላክ ከነብዩ ጋር እንደሆነ አምናለሁ በቃ እኔ ማምነው እግዚአብሔር ከሱ ጋር እንዳለ አምናለሁ እኔ አሁን ትልቅ ነገር የምናገረው እግዚአብሔር ዘመኑን ኑሮን ትዳሩን እስከ ምድር ዳርቻ ድረስ ያስፋው ሁሉ አገልግሎቱ ሁሉ ይስፋ በኢየሱስ ክርስቶስ ስም አገልግሎቱ ሁሉ ይስፋ እድሜ ዘመን ይጨመርለት የገስታውስ አገልግሎት ሰው ለሰዎች ግር ሊል ይችላል ይሆናል የመጀመሪያው ጊዜም ስለሆነ በቸርች ነበር ሰው ሁሉ ማንኛውም ክርስቲያን ቸርች ላይ ነው ሁሉ ነገር የሚያቀው የተለየ ጥያቄ ያለበት ሰው ደግሞ እንደዛ አይነት ነገር መዘጋጀቱ እግዚአብሔር ነው ያዘጋጀልን ብዬ ነው ማስበው ሰዎች ቀስ ይያሉ ሊዘሉት ይችላሉ አንዳንድ ሰዎች ሊቀበሙ ይችላሉ መቼም ክርስትና ተጠቃሞ ውስጥ ያለ ነው ሁሉም ሐሴት ነው በቃ ደስተኛ ሆኖ ሊቀበሉ አይፈልግም ይሄ ደግሞ የእግዚአብሔር የወንጌል ስራ ነው ያጨበጨቡን ሁሉንም ደስተኛ ነው ሁሉ መቀበል አይቻለም ስለዚህ በተቃውሞ ውስጥ ነው እግዚአብሔር እየሰራም ሄደው ክብሩን እያሳየንም ሄደው ስለዚህ ገስታውስ መዘጋጀቱ ለብዙ ሰዎች በተለይ በቸርች ቦታ ላይ የእግዚአብሔር ነገር ሊደርሳቸው ያልቻለ ሁለተኛ ነገር ደግሞ በዛ ቦታ ላይ መምጣት እንኳን አቅም የሌላቸው ሰዎች በዚህ ቦታ ላይ መጥቶ መገልገላቸው ትልቅ ነገር ነው ብየንም አስበው እግዚአብሔር ለህዝቡ ያዘጋጀው ትልቅ መንገድ ነው ብየንም አስበው ገስታውስ ግዲ ሌሎች በውጪ እንደምንሰማው ብዙ ነገር ሊወራ ይችላል ግን ማንንም ሰው መጥቶ ቢያየው ነው ደስ የሚለው መጥቶ ቢያየውና ያው ገስታውስ ሲባል ለቅንጦት ለምናምን ይመስላል አይደለም ግን እና ሁሉም ግን ገብቶ ቢያየውና የሚያገኘውን ነገር ቢጠቀም ደስ ይለኛል ውጪ ስሰሚ ብዙ ነገር አለ እንሰማለን በጆሮአችን እና እኔ እንደውም ብዙ ሰዎች ምን ብለው ነበር ምንድነው ገስታውስ መግባት ቸርች ውስጥ ይገኛል እንዴ ምናምን የሚሉ አሉ አዎ በርግጥ እግዚአብሔር ቸርች ውስጥ ይገኛል ግን እዚህ የተለየ ነው ጸሎት ጸልየሽ ነው እግዚአብሔር ጋር ብዙ የምትገናኝበት ነገር አለ እቤት ተቀምጠን ብዙ ማን ጸልይበትም ሰዓት ሊኖር ይችላል
እዚህ ግን ብዙ ነገርሽን ወደ እግዚአብሔር እንትን ብለሽ ነው ስለዚህ እዚህ መተው ቢያዩት እና ቢጠቀሙ ደስ ይለኛል እሱ ነው ማስተላልፈው እንግዲህ እሚገርማችሁ ነገር ገንዘብ አሲዙን የተባለው ሪሴፕሽኑን አንድ ያላመነች በሰምናት የባለቤቴ ወንድም ሚስተናት ሄዳ ምን ያህል ብር ነው መናት ይዘው አረቻት አሁን መታሲዙት እስከ 15000 ብር አሲዙና በኋላ ግን እስከ ምን ያህል ያልቃል አረቻት ከ350 እስከ 400000 ብር ድረስ ተጨርሳላችሁ እናት በቃ ኪሳቸው ነው እነሱ የሚያዩት እና በቃ ይግባ ሰርጀሪ ይሰራሉ እኔ ደግሞ ከባለቤቴ ጋር አልሰራም ለምን እኔ ቢላ አይነካኝም ብዬ ነው በእግዚአብሔር ፊት ተውራርጃለሁ ነገሮቼ በሙሉ በእስራኤል ዳንሳ በሐዋርያው እስራኤል ዳንሳ እግሩ ስር ሄጄ ስቀመጥ እግዚአብሔር ነገሮቼን ይፈታሉ የሚል እምነት ውስጤ መጥቷል የሚገርመው ነገር ሰው ሆቴል ገብቶ እንኳን ከዚህ የበለጠ ለአንድ ቀን ለአዳር ምንም ላይደረግለት ብዙ ነገር ከፍሎ ሊወጣ ይችላል እዚህ ቦታ ላይ እኮ ከገንዘብ ጋር ሲነጻጸር ለኛ ከተደረገው ነገር የተነሳ እንንጃ እምንት ደሞ ምን ከፍለው ገንዘብ ለጸሎት አይደለም ለጸሎቱ ከፍለንም አናቀም በነጻ ተሰጣችሁ በነጻ ተቀበሉ ነው የተባለው በነጻ እየሰጠና ያለው እዛ ቦታ ላይ የሚደረገው የአገልግሎት ሁኔታ በጣም ከጥበቃ ጀምሮ እስከ ምግብ ቤቱ ድረስ እያንዳንዳቸው እኛንም ያገለግሉበት በዋጋ ቢተመን ከዚህ በላይ ነው እኔ ሰዎች እንዲህ ብለው ሲያወሩ እንደነዛ አይነቱን ሰዎች እኛ ኢግኖር ልናደርግ ይገባል በረከታችን ወዳለበት ስፍራ እንሮጣለን እንወርሳለን በቃ እነሱ ብዙ ነገር ያወሩ እኛ ግን እንሄዳለን እነሱ ያወሩ እኛ እንቀጥላለን እግዚአብሔር ደግሞ ባለበት ቦታ ላይ አርነት አለ ስለሚል የነጻነት ስፍራ ነው ያ ቦታ እውነቴን እምላችሁ ገና እግራችሁ እዛ ቦታ ላይ ሲደርስ ሰውነታችሁ ህመም ቢሆን ነጻ ነው የምትሆኑት እውነቴን ነው ጥያቄዎቻችሁ በሙሉ የሚመለስበት ቦታ ነው አንድ እዛ ቦታ ላይ ገብቶ የከሰረ ሰው ነው አይቻላቅም አንድ ሰው እኔ ብዙ ምስክርነቶች ሰምቻለሁ እኔም በህይወቴ ያየሁት ነገር ነው እዛ ቦታ ላይ የሚነገረው ነገር ሁሉ ስህተት ነው ውሸት ነው አትስሙ ጠላትን የምትሰሙበት ነገሮቻችሁን በሙሉ በኢየሱስም ዘጋው ብላችሁ ዝጉ እኛ የእግዚአብሔርን ነገር የምንሰማበት ጆሮአችን በሙሉ ይከፈትልን ብለን ከእግዚአብሔር ሰው ጋር መቀጠል ነው ያለብን እንጂ እዛ ቦታ ላይ የሚደረገው ነገር እኔ እውነቴን ነው ከምግብ አንጻር ምርጠን ነው የምንበላው ምርጠን የፈለግነውን አይነት ነው ምግብ የምንበላው ውሃ ብንል ቡና ብንል ሻይ ብንል በዛ ላይ ስንጸልይ ራሱ በነጻነት ነው የምንጸልየው በነጻነት ማንንም ከፈለኝ ብሎ የከፈለው ነገር የለም እዛ ቦታ ላይ ግን ለአገልግሎታችን ለምናደርገው መኝታው ራሱ ያማረ መኝታ ነው እውነቴን ነው የምለው አንዳንድ ቤት ከቤት የሚያስንቅ ነው አልጋው እውነቴን ነው እና እግዚአብሔር እዛ ቦታ ላይ ያደረገ እየሰራ ያለው ነገር ታላቅ ነውና እግዚአብሔርን በመስጋና በእልልታ እንድታጨበጭቡና እንድታመሰግኑልኝ ነው የምፈልገው በጣም ደስ የሚል ጊዜ ነው ከመጣንበት ቀን ጀምሮ ከትናንት ወዲያ ነው የመጣነው ከጥበቃ ጀምሮ እስከ አገልጋዮቹ ኢቨን እስከ አፖስትል ድረስ ለየት ያለ የእግዚአብሔር ጸጋ የእግዚአብሔር ክብር የሚገለጥበት ቤት እንደሆነ በእርግጠኝነት አይተናል በጣም ደስ ይላል ጸሎቱም አምልኮም ሁሉ ነገር እና በጣም ሐሴት አድርገን ነው በቃ ተደስተን ነው ስንወጣ እንኳን በጉጉት ነው የምንወጣው ምንም የጎደለብን ነገር የለም ሁሉ ነገር ተሟልቶልናል ሁሉ ነገር በደስታ ነው በቃ በጣም እዚህ ቆየንበት ጊዜና ወቅት በጣም ከመጠበቀው በላይ ነው በጣም ተደስተናል ሁለተኛ ልጆቹ ያው ትምርት ቤቱም ስለሆናቸው እንጂ እዚህ ምንቆይ በጣም ደስተኞች ነበር ከትምርታቸው አቋርጠን ይዘናቸው የመጣ ነው እና በጣም ተደስተናል ያለነው ገስታውስ አገልግሎት በጣም ሳይነካ የወጣ ሰው አለ ብዬ አልገምትም በጣም ጥያቄው ተፈቶለት ሐሴት ይያረገ ነው እኔ አንድ ሲከፋውና ሲወጣ ያየውሰው ይላል በጣም ተደስቶ በቃ እንደውም ግራ ከደስታቸው በዛት የተነሳ መደዳችንን የጨበጡ የሚወጡላት ሰዎች አሉ በቃም ከእግዚአብሔር ክብር የተነሳ በቃ ውስጣቸው ጥያቄያቸው ከመፈታቱ የተነሳ በቃ የደስታው በዛት ለየት ተነበረ የሚለው እና እኛም ስንወጣ በቃ ያገኘነው ሰው ቀፉ ነበር ያለን ለምን እግዚአብሔር የተናገረን ነገር በጣም ከምንጠብቀው በላይ ነው እነቴ ነው ከምንጠብቀው በላይ እኛ ጠብቀን የመጣው ነገር አለ ከዛ በላይ ነው እግዚአብሔር ለኛ ያደረገልን እና በጣም ተደስተን ያለን እኔ የሚገርመው ነገር በጣም ታላቅ ነገር ነው እዛ ገና ገስታው ውስጥ ገብተን ወደ ጸሎት ስፍራ ወደ ምን ሄደበት በምን ሄደበት ስፍራ ላይ ተቀምጣን እነቴ ነው ወደዛ ቦታ ላይ እስከምንደርስ ሐዋርያው ጋር እስከምንደርስ ድረስ እዚህ ቦታ ላይ ያለው እነቴ ነው ማለት የመላእክት አምልኮ ነበር የሚመስለው
ኃይለኛ አምልኮ ነበር በጣም በእልልታ በጮህት እግዚአብሔርን ያመሰገነ ነበር ወደ እግዚአብሔር ሰው ምን ቀርበው ወነቴ ነው ይሄ የእግዚአብሔር ሰው እንዴ ስናየው ወነቴ ነው አንዳንዴ እኔ ሰው መሆኑ ራሱ ተጠራጠራለሁ ሰው መሆኑ ነው ተጠራጠረው ወነቴ ነው ሰው መሆኑ ነው ተጠራጠራለሁ እግዚአብሔር መስክሬ ነው ሰው መሆኑ ነው ተጠራጠራለሁ ለምን ብትሉኝ በመድራችን ላይ ተገልጦ የማያቅ ታላላቅ ሚራክሎች ነበር የሚናገረው በመድራችን ላይ አይተነው ሰምተነው ማናቀ በፊት እኮ ምናቀው ያንዳንዳችን ረጅም ዘመን ቆይተን ከሆነ በእግዚአብሔር ቤት እዛ ገነጭ ነበርሽ እዛ ቀይረበት እሱ መጥፎ ማለት ያረለም ስንገለገለበት ኖረናል ነገር ግን ስፔሲፊክ ቀጣ ዳይሬክት ስም እየጠራ እግዚአብሔር ካገለገለ የውስጥን ጥያቄ ከመለሰ ይሄ ምንድነው የምትሉት ኢየሱስ ራሱ በአካል ተገልጦ ያገለገለ ነው ማለት ነው እና እግዚአብሔር በመድራችን ላይ አገልግሎት እንዲያስነሳ በጣም እንጸልይ ነበር እንዲቀባ እግዚአብሔር በጣም እንጸልይ ነበር በዚህ ዘመን ደግሞ እኔ እግዚአብሔር ስላሳየኝ በጣም ተደስቻለሁ ይሄ የጸሎት መልሴ ነው ብዬ ነው የማስበው የጸሎት ፍሬዬ ነው ልቀበለው ግድ ነው ልገፋው የምችለው ነገር ምንም ነገር የለም ለምን እግዚአብሔር በዚህ ምድር ላይ የተሻለ ነገር ያመጣ ነው በዚህ ዘመን ያለው እና ሐዋርያው ላይ ተለቀቀው የእግዚአብሔር ክብር የእግዚአብሔር ጸጋ ልዩ ልዩ ነው እና እግዚአብሔርን ሁለተለት ነው ማመሰግነው ሁለት ሰለሱ ያው በቤተሰቦቼ ፊት ነው መናገረው በጣም በሱ ላይ ያለ ክብር እኔ ነገሮች የዛ ቦታ ነው የሚፈታው ይያልኩ ነው መናገራቸው ከሌላ ጋር እንደዚህ ምንይዱና ፍኖ ነዛ ነው የሚሄደው በሄድም እዛ ነው የሚሄደው ይያልኩ ነው ማውራውና ከጠበቅኩት በላይ እግዚአብሔር ለኔ መልስ ሰጥቶኛል ከጠበቅኩት በላይ ወነት ነው እኔ እንዴት አርግ ይልግረጥልሽ በጣም እንትን ይለኛል እና ከጠበቅኩት በላይ እግዚአብሔር ስላደረገልን መላ ቤተሰቡ ሐሴት ነው ያደረገው በቃ ደስ ብሎናል በመጨረሻ ማለት የምትፈልገውን ተናገርና እኔ እግዚአብሔር ሰው በጣም ነው ሙድ በጣም እኔ ብቻ አይደለም ከነ ቤተሰቦቼ ወነቴ ነው እንደ እብድ ነው ሙድ ስላንተ ክፉ ነገር መስማትም አልፈልግም ማየትም አልፈልግም በዘመኔ እስከመጨረሻው ድረስ ጌታ ልቤን ያቃል ወነቴ ነው ጌታ ነው ልቤን ያሳያል አንተም ስለዚህ እስከመጨረሻው ድረስ የትም ብትገባ እኔ እንደ ቆምኩ ነኝ ወነቴ ነው እና እግዚአብሔር ዘመንህን አገልግሎትህን ኑሮህን ትዳርህን ቤተሰቦችን ሁሉ ይባርክ ዳርቻህን ሁሉ ያስፋ እግዚአብሔር አዋሪው ከዚህ በበለጠ ክብር ከዚህ በበለጠ ወነቴን ነው እግዚአብሔር ከዘሩ ይሄን አይን ክብር አይውሰር ነው ማለት ዘሩ ላይ ይቀጥል ነው ማለት ይሄ ክብር እሱ ይሄን አገልግሎ ጨርሶ በሚሄድ በዘመን ለምን ሁላችንም ከዚህ ምድር ላይ እንነሳለን በአለን ጊዜና ወቅት የእግዚአብሔር ነገር ሰርተን ነው እንደው ስለዚህ እሱ በሚሄድ በሰዓት ላይ የሱ ጸጋ በእጥፍ በዘሩ ላይ እንዲቀጥል ሁለተኛ ዘሩ እንዲባረክ ልጆቹ ተዳሩ አንቺ እንድትባረክ በጣም እግዚአብሔር ነገሮቻቸው እንዲሳፋ የተለየ ክብርና ጸጋ ተገልጦበት ደግሞ እንዳይ ምኞት ነው ዘመኑ ይባረክ ልጆቹ ቤተሰቦቹ ባለቤቱ ባጠቃላይ ይባረኩ ሁሌም ለኛ እግዚአብሔር የሰጠን ሐዋርያ ነው እግዚአብሔር ዘመኑ ሁሉ ይባርክ በጌታ ሰይጣን ረገጨ